አንቺ ለምትወልጃቸው ልጆች ነው፣ ወደፊት አገር ለሚረከቡት ነው። ገብቶሻል አይደለ? ፍትህ ማግኘት አለባቸው። በቃ መቃጠል መሰቀል አለባት። የማያዳግም እርምጃ እናቲቱ ርር እንዳለች እሷም እርር ማለት አለባት። ግን እዚህ ጋራ በደንብ ቢጣራ ደስ ይለኛል። እኔ አሁንም አቋሚ ምንድን ነው፣ ልጅቱ የሆነ ነገር አላት፣ ሚስጥር አለ። ብቻዋን ይህን ነገር ልታደርገው አትችልም። ምክንያቱም ዶክመንቶች ተቃጥለዋል፣ የሰውየው ልብስ ተቀዳዷል፣ ቁምሳጥኑ ተፈትሿል፣ የስራው ቦርሳ ተፈትሿል። አንድ ነገር አለ፣ ይሄ መታወቅ አለበት። አሁን ዝም ብሎ በችኩልነት እሷ ላይ እርምጃ ቢወሰድ እውነተኛ ገዳይም ላትሆን ትችላለች። ያው ሁሉም የተሰማው ነው የሚናገረው። ገዳዮቹ በነፃነት ሊኖሩ ይችላሉ። ተመርምሮ ተጣርቶ እርምጃ መወሰድ አለበት፣ ግን ችላ ሳይባል ማለት ነው። በፍጥነት የሚያስፈልገውን በሙሉ አደራጅቶ መመርመር አለበት፣ እርምጃ መወሰድ አለበት። እኔ አሁን 100% ሆኜ የምናገረው ምንድን ነው፣ ሴትዮዋ ብቻዋን አይደለም ይህን ድርጊት የፈጸመችው ብዬ አስባለሁ። እንደዛ ነው የኔ ሀሳብ። ያ እንግዲህ ያው ጎረቤትዮዋም እንደተናገረችው እንግዲህ በር ሲከፈት ሲዘጋ ሰምቻለሁ የሚልም ነበረ። ያው እንግዲህ ልጇ ስለወለደች ነው ልጆቹ እንጂ እሷ ጋር እንደሚሉ ነበር። በእሷ ይጥፋ ሲል ነው እነዚህ ልጆችም ያን ቀን እንግዲህ ከእሷ ጋር የነበሩት እና አባትዮ በሰላም እንግዲህ ከቤቱ ከወጣ በኋላ ይሄ ድርጊት እንደዚህ አይነት ነገር ፈጽሞ እኔ ትንሽ ግራ አይገባኝ። እንዳልሽው ነው ቤት ተመነካክሯል፣ እንደዚህ ፋይሎችም ተቀዳደዋል፣ ቁምሳጥኖችም ቴሌቪዥንም እንደሰባበረች ነው። እንደዚሁም ደግሞ እዛው አካባቢ ወንድም ይኖራል፣ ያንንም የነገረኝ መረጃ አለ። ቴሌቪዥን ሁሉ እንደሰባበረች ነው የተናገረው። ብዙ ንብረቶችም እንዳወዳደመች ነው፣ ቤት ውስጥ ያለውን ነገሮች ያው እሱም እዛው በአካባቢው ስላለ ይህን ጉዳይ በደንብ ተመልክቶ የነገረኝ ነገር ስለሆነ ማለት ነው። እና ይህን ያህል ድርጊት ከፈጸመች ይች ሰው አሁንም ቢሆን እንግዲህ ከኋላዋ ሰው አለ ብለን ነው እኛ የምናስበው። ይህን ድርጊት በምን ምክንያት ልታደርገው ቻለች? እንደገና ደግሞ አንዳንድ ሰዎች ያው ሰራተኛ የሚበድሉ አሉ ይባላል። ቢበድሉም ቢኖሩ ብትበደል እንኳን ምግብ እንኳን ተበድላ ቢሆን እንደገና ደግሞ ደሞዝም እንኳን ባልስ ቢሰጧት እንኳን ወደ ሕግ አካል ሄዳ ይህን ጉዳይ መፈጸም ወይ ደግሞ ወደ አመጣት ሰው ጋር ሄዳ ይህን ነገሮችን ማድረግ ትችላለች። ሲጀመር እኮ ነገር ሳይሆን ያ ሰውየው የልጆቹ አባት ጎንደር ድረስ ሄዶ አረቄ ይዞ ከልጅቷ ቤተሰቦች ጋር ዝምድና ፈልጎ ተመርቆ ነው የመጣው ብላለች። እና ቤተሰቦቿን ሁላ ያውቃል። ያን ያክል የሚበድሏት አይመስለኝም። እንግዲህ እንዳልሽው፣ እኔም እንዳልኩት፣ ሌላም ሰው እንዳለው የሆነ ነገር ሊኖር ይችላል። የባንክ ቤት ሰራተኞች ስለሆኑ ሌላ የተጣሉት ሰዎች ሊኖሩ ይችላሉ። በጓደኛ ብቻ በሆነ መንገድ የሆነ ሰው አታሏትም ሊሆን ይችላል። ጎረቤታቸው ደግሞ በር ተከፍቶ ነበር የሆነ ሰዓት ግን ድምጽ ሌላ ድምጽ አልሰማሁም ብላለች። እንግዲህ እዛኔ የገባ ሰው ሊኖር ይችላል አናቅም። ቤት ውስጥ ይበድሏታል ብዬ አላስብም። ምክንያቱም አንዳንድ መዳሞች ምግብ ቆልፈው ይሄዳሉ ምናምን ይባላል። ሴትዮዋ ግን ስትናገር ፍርፍር ሰርተሽ በቂቤ አብልያቸው ብሏት ነው የሄደው። እንግዲህ ቂቤ ክፍት አድርገው የሚሄዱ ሰዎች ከሆኑ አይበድሏትም ማለት ነው። ምክንያቱም በርበሬና ሽሮ ዘግተው የሚሄዱ ሰዎች ስላሉ ገብቶሻል አይደለ? አዎ የሚበድሏቸው እኮ እነሱ ራሳቸው ናቸው። ቁርስ አብልተው ልጆቻቸውን እንደዚሁ እንዳሁንም ጎረቤት አድርገው ይሄዳሉ እንጂ አማና የላቸውም ነበር ማለት ነው። ግን አማና ስላላቸው አማና ሰጥተዋት ነው እነዚህ ሰዎች ከቤታቸው ወጥተው ወደ ስራ የሄዱት በሰላሙ እና ስለዚህ እንደዚህ አይነት እምነት ባይጥሉባት ኖሮ እቺ ልጅ እነሱም ልጆቻቸውን ለሷ ጥለውላት አይወጡም ነበር። እና እንግዲህ አሁንም ይሄ የሆነ ሆኗል። መቼም አባትየውን እናትየውንም ገላቸዋለች። በቁም ነው የገደለቻቸው፣ ገላቸዋለች። ከዚህ ላይ እንግዲህ መንታ መንታ ልጆች ናቸው። ፈጣሪ ይስጣቸው፣ ይተካላቸው ነው የሚለው። ምክንያቱም በጣም ያማል፣ በጣም ያቆስላል፣ በጣም ያደማ። ይህ ጉዳይ ቀላል አይደለም። እንደ ቀላል ሙሉ የኢትዮጵያ እናቶች አረዋል፣ አረዋል። ሙሉ የኢትዮጵያ እናቶች እንደዋቸዋለ። ግን ሙሉ ኢትዮጵያ ሕዝብ ወጣቱ እናት የሆነም ወጣቱ ራሱ በጣም ስሜቱ ተጎድቷል። የኢትዮጵያ ህዝብ በሙሉ ስሜቱ ተጎድቷል። እኔ እስካሁን ፖዚሽን ነው ያለሁት በማያቸው ነገር እና በጣም ያሳዝናል። ይሄ ጉዳይ አሁንም ቢሆን የህግ አካል እቺ ሰው መጠየቅ ባለባት ከኋላዋ ምንድን ነው የመጣው፣ ምንድን ነው የተፈጠረው፣ ይህን ነገር በደንብ አጣርቶ ለፍርድና በቃ መሰቀል አለባት። ይሄ እኛ ፈራጅም ሆንን አልሆንም ለሌላው ትምህርት ይሆናል። አሲድ ሲደፋባቸው፣ ሲደፈሩ፣ ሲሰረቁ፣ ኩላሊታቸው ሲወጣ ስንት ነገር ህፃናት አይተናል። እስካሁን ድረስ ምንም መልስ ፍትህ ያገኘንበት መንገድ የለም። አሁን ግን ለዶክተር አብይ አህመድም ሆነ
ፍትህ እንዲሰጥ እንፈልጋለን። የይቅርታ ምንም ነገር እኛ በይቅርታ ማለፍ የለብን። በቃ ይህ የይቅርታ ጊዜም አይደለም። እነዚህ ሰዎች ፍትህ ይፈልጋሉ። እናት እፎይ ማለት አለባት። ሁለት ልጆቿን ማጣት በራስህ ላይ ቢሆን ይሄን ነገር እንደው ምንድን ነው የምታደርገው? እኔ ላይ ቢሆን የህግ አካላቱ ራሱ እሱ ላይ ቢሆን ልጁ ላይ አድርጋበት ቢሆን ምንድን ነው የሚያደርገው? እስራሱን ነበር የሚሰብረው። የፍርድ ቤቱ ኃላፊው ሰውዬ እስራሱን ከሰበረ ያው እስራስ ከተሰበረ ስቅላት ነው የመጨረሻ ውሳኔ። እስራሱን ሰብር ነበር ለሱ ሲሆን። ስለዚህ አሁንም ጥያቄውን እኛ ለእነሱ እያደረግን ያለ ነው። እስከ መጨረሻው ግን ፍትህ እንፈልጋለን። እስከ መጨረሻው እንሟገታለን። ይሄ ጉዳይ መቼም ሊዘጋ ሰምተሻቸው ከሆነ እዩሃ ሚዲያ ላይ የቀረቡ ግሩፖች አሉ። ስማቸው ጠፋኝ እንጂ እናቶች ናቸው። እነሱ ራሱ እስከ መጨረሻው እንሄድበታለን፣ ዝም ልንል አንችልም ብለዋል። ምክንያቱም ያቺ ሀናን ሙሽራዋ እሷም እንዱ ተገድላ ባጭር ቀርታለች። እናቲቱ የአእምሮ በሽተኛ ሆና ልጇ በሰቀቀን ይኸውልሽ፣ ይችን የመሰለች ቆንጆ እንዱ ቀረች። እኒህ ገና ያልኖሩ ቦርቀው ስቀው ተጫውተው እማዬ ብለው ሳይጣሩ ባጭር አስቀርታቸዋለች። ስለዚህ ኢትዮጵያ ላይ ይሄ ነገር እየተደጋገመ ህጻናቶች እየተገደሉ፣ የባጃጅ ሹፌሮች እየተገደሉ፣ የራይድ ሹፌሮች እየተገደሉ፣ ንጹሃን በግፍ እየተገደሉ፣ ገዳይና ነፍሰ በላዎች ኢትዮጵያ ምድር ላይ እንደፈለጉ ሊኖሩ አይችልም። ሰው የሆነ በሙሉ ሰው የሚባለው ፍጡር በሙሉ ማሰብ ማገናዘብ የሚችል ለእነዚህ ህጻናቶች እስከ መጨረሻው ፍትህ እንጠይቃለን። ፍትህ ስንጠይቅ ለእነሱ ብቻ አይደለም፣ እኔ አንቺ ለምትወልጂው ልጅ፣ ሌሎቹ ለሚወልዱት፣ አሁን ላይ ለተወለዱት፣ የሀገር ተረካቢ ለሆኑት፣ ለወደፊት ለሚመጡት፣ አሁን ላይ ላሉ ህጻናቶችም ጭምር ነው። እነዚህ ካሁኑ ከተቀጠፉ ኢትዮጵያ ማን ነው ኢትዮጵያነቷን ኢትዮጵያ እንደ ኢትዮጵያነቷ የሚያስቀጥላት ማን ነው? አውሬዎች፣ ገዳዮች እነሱ ናቸው። ስለዚህ መጮህ አለብን። ወላሂ መጮህ አለብን። ይሄ ህግ የገደለ ይገደል የሚለው ህግ መጽደቅ አለበት። እዚጋም ፎከስ ማድረግ አለብን። ይሄንን ሙሉ የኢትዮጵያ ህዝብ ይስማማበታል ብዬ አስባለሁኝ። ሙሉ የኢትዮጵያ ህዝብ ይስማማበታል። የገደለ ይገደል፣ የሰረቀ እጁ ይቆረጥ የተባለው ለምንድን ነው? አንድ ሰው ሲሰርቅ አይቶ ሌላውም ድጋሜ እንዳይሰርቅ ነው። ስትገድሊ ካየሽ ሌላውም ድጋሜ እንዳይገድል ነው የገደለ ይገደል የሚባለው። ይሄ መጽደቅ አለበት፣ ኢትዮጵያ ላይ ይሄ መጽደቅ አለበት። እንግዲህ ባለፈውም እንደሰማሹ ዮናታን ላይ የቀረበችው ሴት አለች። በገንዳ ሙሉ ደም የህፃናት ደም ይሰጠናል፣ ስጋ ይሰጠናል፣ የሰው ስጋ በህፃናት ደም ነው የምንጠመቀው። እነሱ ሁሉ ይሄን ያወሩ ሁሉ መያዝ አለባቸው፣ መመርመር አለባቸው። ይች ልጅ ታርዳለች። አንደኛዋ ስትታረድ ደም የላትም። እኔ አሁንም ይሄ ውስጤን አሞኛል በጣም ብዙ ጊዜ ደጋግሜዋለሁ። እንዴት ነው ሰው ታርዶ ደም የማይወጣው? የት ሄደ ያ ደም? ቤት ውስጥ የፈሰሰ ነገር ደም የሚባል የለም። የደረቀ እንኳን ነገር የለም። እንዴት እቺ ልጅ ሃይማኖቷ ምንድን ነው መጠራህ አለበት? በቤት የተዞረ እንደዚሁ በዚሁ በዮናታ በተባለው እንደዚሁ ቤት ለቤት እየተዞረ ህጻናቶቹን እየገደሉ ኩላሊት እየወሰዱ ስጋቸው እየተቆራረጠ እንዳለችው በገንዳ ደም እንትን ይላል ብላለች። ይሄ ነገር ደማቸውን ስትነሹ ስጣ ይሆን? ይሄ ነገር በጣም አጠራጣሪ ነገር ነው። እና ከዚህ በኋላ ያለው ነገር እኔም የዮናታ ነገር በህግ መጠራህ አለበት ባይ ነኝ። ዝም ብሎ ሊታለፍ አይገባም። የዛኔ እንደውም እሱ ቻናል ላይ እንደቀረበች ሁላችንም አላስተዋልነውም እንጂ ይሄንን መስራት ነበረበት። ሁሉም ሚዲያ በሚዲያ ነው የወጣችው። እጅግ በጣም የሚዘገንን ቃላት ነው የተናገረችው። እንዴት ነው ሰው የሰው ደም የሚጠጣው? እንዴት ነው የሰውን ስጋ ሰው የሚበላው? ይሄ በጣም አውሬነት ነው። ይሄ እምነት የሌለው ሰው ነው የሚያደርገው። ማንም ሰው እምነት ያለው ሰው እንዲህ አያደርግም። እውነት ለመናገር ኢትዮጵያ ውስጥ የመጣ በላ ምን አይነት እንደሆነ አላውቅም። ለንጹሃኖች ይህን ጉዳይ እሱ ጋር ሄዳ የነገረችው እንግዲህ ንስሐ ልትገባ ነው ወይስ ምንድን ነው? ገባሽ? ትናንትና መቶ እኔ ገዳይ ነበርኩኝ፣ እገል ነበረ፣ እፈልጥ ነበረ የሚል ብቻ ነው እሱ ጋር እየመጣ ያለው እና ስሰርቅ ነበረ፣ እንዲህ ሳረግ ነበረ የሚል ነው እሱ ጋር። ታዲያ ፍርድ ቤት ፖሊስ ጣቢያ ነው ፍርድ ቤት ነው ወይስ ምንድን ነው እሱ ጋር እየሄዱ ይሄንን ነገር የሚሉት? እና ሰራቅም የሚሰርቁም የሚገሉም እንደሚጠጡም ምናምን ከሆኑም እነዚህ ሰዎች ምንድን ነው አካሄዱ? እሱ ጋር የሚመጡት ነገር አካሄዱ ምንድን ነው? ምንድን ነው እየተማርን ያለ ነው? ይህን ጉዳይ ቼክ ሊያደርግ ይገባል የመንግስት አካል የተፈጠረ ያለው። አሁን ላይ ምንም ነገር የምንሰማው ሁሉ አጸያፊ
እግዚአብሔር እንግዲህ ይቅረብን በመዓቱ እንደዚህ አይነት ነገሮችን የምትብን ማለት እሱማ አላህ ተቆጥቶብናል ይቅረብን ተቆጥቶብናል በላውን እያወረደብን ነው በርግጥ ግን ደግሞ ለንጹሃን ለህፃናቶች ተረፈ የኛ ጦስ ማለት ነው የኛ መጨካከን የኛ ኃጢያት ለንጹሃኖች ለጨቅላ ገና ቦርቀው ላልጠገቡ ላበቦቹ ለምቡጦቹ ተረፈ እናት የወላድ መካን ሆነች የወላድ መሃን ሆነች ባንዴ ሁለት ልጇን አጣች ሁለት ልጇን አቅፋ መተኛው ዛሬ ብቻዋን ቀረች አንዷን እንኳን ብታስቀርላት ምን ነበር ተስፋ ሙጥጥ አደረገችው ገደለቻት እናትን ማን እንደ እናት አባትየው አይተሻል ወንዱ ልጅ ወገቡን በእንትን በጨርቅ አስሮ አይተሻል እንግዲህ እሳት ለቀባቸው አቃጥላቸው ሄደች ይሄ ዝም ሊባል አይገባም ሁላችሁም ከትንሽ እስከ ትልቅ ድምጽ ልትሆኑ ግድ ይላችኋል ምክንያቱም ነገ አንቺ አግብተሽ ወልደሽ እንዴት ነው የምትኖሪው ይሄንን ያያይሽ እንዴት ነው ልጅ የምትወልጂው እናት እንዴት ነው ከዚህ በኋላ ልጅ የምትወልደው የወለደችው ልጅ የት ልደብቀው የምትልበስ አደርሷል እናት እንደፈለገች ልጇን ቤት አስቀምጣ መሄድ አትችልም ስትመጣ አንገቷ ታርዶ ነው የምታገኘው እንዴት ነው ኢትዮጵያ ውስጥ ልጅ የሚወለደው ከዚህ በኋላ እንዴት ነው ትውልድ የሚተካው ይሄን ሳስበው ሁሉም ነገር ያስጠላኛል በጣም ከባድ ነው በጣም ሀዘኑ ከባድ ነው በጣም እንደዚህ እኛ ስናወራው ሊቀል ይችላል እኛ አሁንም ለፍትህ ስለሆነ እስከ መጨረሻውም ፍትህ ነው ማንኛውም ሰው ሚዲያ ላይ ያለው ሰው ይህንን ጉዳይ ዝም ሊለው አይገባም አሁንም ቢሆን እነሱም እዛው እንግዲህ በግሩፕ ያሉት የሚባየ ናቸው አሁንም አብረዋቸው ነው የሚሆኑት ከዚህ በኋላም እዛ በጣም ነው አመሰግናቸው በጣም ነው ደስ ያሉኝ ከየትኛውም የተወጣጣ የኢትዮጵያ ህዝብ እዛው ከአዲስ አበባ ውጭ ሁላ ይመጧሉ ሀዘናቸውን ተካፍለዋል ደስ የሚል ነው እውነት ሰው ሲረባረብ እንደዚህ በሀዘንሽ ላይ እንደዚ አይነት ነገር ሰው ሲሆን ሲኖር ስባለኝም የምትይበት እና ነግበኒ ነው እኮ መቅዲ ነግበኒ ነው እኮ ይሄ ነገ ጧት አንቺ ላይ ምን እንደሚደርስ አታቂም እነሱ ላይ የደረሰው አንቺ ላይ የማይደርስበት ምንም ምክንያት የለም ህግ አንድ ነገር ካላስባለ በስተቀር ይሄ እኮ የሁሉም የኢትዮጵያኖች የእናቶችን ልጅ ነው የገደለችው የዛች ሴትዮ ልጅ ብቻ አይደሉም የኢትዮጵያኖች ልጅ ነው የተገደለው ከሐዋሳ ከተለያየ ቦታ መጥተዋል ህመማቸው ህመም ስለሆነ ተስፋቸውን ነው ተስፋቸውን አጨለመችው እነዚህ እኮ ተስፋ አላቸው ልጆች ናቸው ህጻናቶች ናቸው ገና ትልልቅ ሰው እንኳን ቢሆን ጠግቦ ቦርቆ ጨፍሮ ነው ትያለች እነዚህ ደግሞ የተስፋ ልጆች ናቸው ተስፋ ነው የቀበረችው ይብላኝላት ለእሷ በሁለቱም አለም ሲኦል በሁለቱም አለም መከራዋን የምትበላው እራሷ ነች እነሱስ ንጹህ ናቸው ምንም መላእክ ናቸው ሂደዋል ፈጣሪያቸው ጋር አላህ ጋር ሂደዋል ይብላኝላት ለእሷ ይብላኝ ለሷ ምንም እንደው አትግደኝ እንኳን ብለው አፍ ሳይፈቱ የሞቱ ህፃናቶች እንደው ምን በደሏት እንደው ምን እንደው ቁርሳቸውን ሰጣቸው ይሆን እንደው እውነት አብልታቸው ይሆን እንደው አባቴ በቄ ቢያቢያቸው ያለው ሽኝት አደረገላቸው ውይ እንደበቅ በጣም ነው የሚያምር በቅቤያቸው ያሉ ሽኝት ነው ያደረገላቸው ደግሞ የሆነ እኔ ሳስበው በቅቤ ሰርተሽ አብልያቸው ሲላቸው መኮረኒ አምጣላቸው ስትል ማለት አንድ ልትገላቸው ያሰበች ሴት መኮረኒ አምጣላቸው በኋላ ብላ እንዴት ታዛለች ብዬም አስባለሁኝ የሆነ ነገር አለ የምለውም ለዛም ምክንያት ነው ማለት የዶክመንቶቹን ጉዳይ ሳስብ የሰውየውን ልብስ አውጥተው መፈተሻቸው ቦርሳው ምናምኑን ሳስብ ሌላ የሆነ አካል እንዳለ ይሰማኛል እና በጣም በኃይለኛ በጥብቅ በረቂቅ በሆነ መንገድ መመርመር አለባት እኔ ፈጥኖ እርምጃ መወሰዱን አልደግፈው ምክንያቱም እዚህ ጋር አንድ እውነታው የሚገኘው እሷ ጋር ነው ገብቶሻል አይደል እሷ ጋር ስለሆነ ከተገደለች እውነታውም አብሮ ተገደለ ምናልባት ሌላ አካል ከሆነ ይህን ድርጊት የፈጸመው እነዛ ሰዎች ነገ ጧት የኔን ያንችን ልጅ እንደገና የሌሎቹን ልጅ የማይገሉበት ምክንያት የላቸውም ገብቶሻል አይደለ እና በደንብ መመርመር አለበት ብዬ አስባለሁኝ ያ እኔም ይሄን ነው እንግዲህ ይሄንን ጉዳይ ዶክተር አብይ አህመድም ደውሎም ሄዶም አጽናንቷል የሚባል ነገር ሰምቻለሁ እንግዲህ አሁን ላይ ይህን ጉዳዮችን ደግሞ እልባት አድርጎ ልክ እንደ ሀናን ስንጠብቅ የነበረው በሀናንም ጉዳይ ላይ ደውለው አጽናንተዋል ማጽናናት ብቻ ሳይሆን ፍትህ ይፈልጋል ፍትህ ነው የሚያስፈልገው ምክንያቱም ውሳኔ መወሰን አለበት ስራ ሊሰራ ይገባል እዚህ ጉዳይ ላይ ስራ ሊሰራ ይገባል ዝም ሊባል አይገባም አሁንም ከተጠያቂነት አናስመልጥም ማንንም እንደ ህግ አካልም ሆነ እንደምንም እንጠይቃለን ስለዚህ አሁንም እንግዲህ ነፍስ ይማር ለማለትም በጣም ይከብዳል እነዚህ ህጻናቶች ናቸው ለቤተሰቦቻቸው እንግዲህ መጽናናትም ትልቅ አላህ ያጽናቸው
አላህ ያጽናቸው፣ መንታ መንታውን ይስጣቸው። እኔ እንጃ ልባቸውን አላህ በቃ ያጠንክራቸው። የሶብሩን ውሃ አላህ ያጠጣቸው። እናት በተለይ ለእናት ከባድ ነው፣ ሁለት ልጅ ባንዴ ማጣት። አራት ነበሩ፣ ሁለት ቀሩ፣ ባልና ሚስት ቀሩ፣ ሁለቶቹ ልጆች ተገደሉ። አስቢው እንግዲህ ቤት ውስጥ ያለ ጭርታ፣ ያ ሳቅ፣ ያ መቦረቅ፣ ያ የቤቱ ደስታ ጨለማ ወረሰው እና አላህ ይተካቸው፣ መንታ መንታውን ይስጣቸው። መላ የኢትዮጵያ ሕዝብ ከጎናቸው ነው። አሁንም እኔ አንድ ነገር ማሳሰብ የምፈልገው አንድ ሳምንት ዋይ ዋይ ብለን አንድ ሳምንት ፍትህ ብለን መጮህ ብቻ ሳይሆን እስከ መጨረሻው መሄድ አለብን። እልባት እስኪያገኝ ድረስ፣ እውነቱ እስኪወጣ፣ እሷም ከሆነች ትክክለኛ ፍርድ እስከሚሰጣት፣ እስክትሰቀል፣ እስክትገደል መጮህ አለብን ብዬ አስባለሁ። ምክንያቱም ይሄ ነገር በእነሱ ሊቆም ይገባል ባይ ነኝ። ይህንን ነው የምለው። ሁላችሁም ድምጽ ሆኑ ባላችሁ ቻናል ኮሜንታተሮችን በኮሜንት ተጽዕኖ መፍጠር ትችላላችሁ። ቻናል ያላችሁን በቻናላችሁ ድምጽ ሆኑ። እባካችሁ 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 እባካችሁ፣ ነግበኔ ነው ነግበኔ ነው። ሁሉም ሰው ድምጽ ሊሆን ይገባል። እንግዲህ ነገ በሌላ ልጆች እስከምንገናኝ እንሰናበታለን። እንግዲህ እግዚአብሔር እውነትንና ፍትህን ያሳየን እያልኩኝ ከዚሁ እሰናበታለሁ።